Hi, everyone. I hope you are all doing great and amazing. Today, we're back with our podcast on the topic work culture. I hope you all enjoy our last time discussion, and I hope you do the same for this one. Thank you for joining the conversation. And yes, do share it with others so that they can be part of our conversation as well. Awesome. So, guys, I want to ask you how do you think is our work culture as an individual and also as a society? Society as in our country society. And why do you think is the way it is? Who wants to break the ice? Aman. የስራ ባህላችን እንዴት ነው? የስራ ባህላችን በጣም ብዙ ከታሙት ጉዳዮች መካከል አንዱ ነው። እንደ ማህበረሰብ የስራ ጠንካራ የስራ ልማድ የላቸውም ነው የምንባለው። ወይም ጠንካራ ሰራተኞች አይደሉም፣ ሃርድ ወርኪንግ አይደሉም ነው የምንባለው። ለእኔ የሚሰጠኝ ስሜት ይሄ ቫሊድ ነው፣ ምንም ጥያቄ የለውም። ግን ወደዛ ያደረሱን ምክንያቶች አሉ ደግሞ እና አንዳንዴ ከጀርባ ያሉት ምክንያቶች ማለት ጀስቲፋይ የሚለው ቃል ትክክል ላይሆን ይችላል፣ ግን ጀስቲፋይብል ነው ብዬ አስባለሁ። አንዳንዴ የስራ ባህልና ልማድ ከብዙ ነገሮች ጋር የሚያያዝ ስለሆነ ማለት ነው። ኤክስተርናል ፋክተሮች ምን ያህል ፑሽ ያደርጉሃል ምናምን እና አንዳንዴ ኮንፊውዚንግም ይሆንብኛል። ለምንድን ነው አንዳንዴ ሰዎች አገር ውስጥ ያለን ባህል እዚህ ሀገር ስንሆንና ወደ ውጭ ወጠን ደግሞ ስናይ በጣም ጠንካራ ሰራተኞች፣ ታታሪ ሰራተኞች እንደሆኑ ይወራል እና ኢዝ ኢት ሪሊ አባውት የኛ የስራ ባህል ወይስ አካባቢው ወይም ኢንቫይሮንመንቱ ያሳደረብን ተጽዕኖ የሚለው አንድ መነጋገር የምንችልበት አይዲያ ይመስለኛል። ምክንያቱም እንደ ሰው የኛ የፐርሶናሊቲያችን ጉዳይ ነው ወይ የልማዳችን ጉዳይ ነው ወይስ አካባቢያችን ዙሪያችን የፈጠረብን ተጽዕኖ? ይሄን ደግሞ ከምን አቅጣጫ ማውራት እንችላለን? ዝም ብለን ጀነራላይዝ ከምናደርግ ወይም ደግሞ በአጠቃላይ ስለሚወራው ደግሞ ከምን ከራሳችን ኤክስፔሪየንስ ተነስተን ምክንያቱም አገር ውስጥም ከሀገር ውጭም ልማድ ስላለን እንዴት ኢንፍሉዌንስ አድርጎታል የስራ ባህላችንን? ምን የተለየ ነገር አግኝተናል? ወዚት ሪሊ እኛ የስራ ባህላችን ደካማ መሆኑን የታዘብነው ከሌሎች ጋር ባለን ኢንተራክሽን ውስጥ ወይስ ደግሞ ኢንቫይሮንመንታችን ያሳደረብን ተጽዕኖ ነው? ለምሳሌ የትምህርት ስርዓቱ ደካሞች እንድንሆን አድርገናል ብለን እናስባለን ወይስ በአካባቢያችን ያለው ኮምፒቲቲቭ የሆነ ኢንቫይሮንመንት አለመፈጠር እኛን ጠንካራ እንዳንሆን አድርጎናል? ምክንያቱም አይ ቲንክ ሁላችንም አትሊስት ለተወሰነ ዓመት እዚህ ሀገርም ሰርተናል፣ እዚህ ሀገር ተምረናል፣ ከዛ ደግሞ ውጭ ሀገርም ተምረናልም ሰርተናልም መሰለኝ። ስለዚህ ከዛ አቅጣጫ ማየት የምንችል ይመስለኛል። እኔ በግሌ የነበረኝ ኤክስፔሪየንስ እኔ እዛ በአካል ተገኝቼ ምናምን ባልሰራም ሪሞትሊ አንዳንድ ስራዎችን እሰራለሁ እና ሁለቱን ሳነጻጽረው እኔ እንደ ሰው የሆኑ ኢንቫይሮንመንቶች ላይ ጠንካራ ሆኜ ማነው ደካማ ሆኜ በቃ የስራ ባህሌ በጣም የደከመና ታታሪነት የማይታይበት ሁኔታ ውስጥ እገባለሁ። በተለይ እዚህ አገር ውስጥ ከሰሯቸው ስራዎች ውስጥ እንደዛ ነው። ብዙ ጊዜ ኢንተርናሽናል የሆነ ስራ ከሰራሁኝ ደግሞ ኢንቫይሮንመንቱ ራሱ የሆነ አካሄዱን ስለሚያውቁበት ይሁን ምን ይሁን አላውቅም እኔን ቡስት የሚያደርገኝ አይነት ኢንቫይሮንመንት ያገኘሁበት ሁኔታ አለ እና ፕሮባብሊ የኛ የስራ ባህላችን ተብሎ የሚጠቃለል ሳይሆን ኢንቫይሮንመንትም የሚጨመርበት ይመስለኛል። እስቲ ሌሎቻችሁ ምን ትላላችሁ? እኔም የስራ ባህላችን በጣም ፑር ነው ብዬ ነው የማስበው። ለዛም ይመስለኛል ከኢትዮጵያ ድሃ ከሆኑ ሀገሮች አንዷ የሆነችው። ምክንያቱ ብዬ ነው የማስበው አንደኛ ሪሊጅናችን ማየት እንችላለን። መጽሐፍ ቅዱስ ላይ ምንም እንኳ እግዚአብሔር 5 ቀን 6 ቀን ሰርቶ እሁድን ቢያርፍ ኢትዮጵያ ውስጥ ግን እሁድን ጨምሮ ማርያም፣ ገብርኤል፣ ሚካኤል የተባለ ማለት አብዛኛው ከወራት አብዛኛው እንትን የስራ ቀን አይደለም። ይሄ ራሱ ትልቅ ፋክተር ሆኗል ብዬ አስባለሁ እንደ ሀገር ወይም እንደ ሶሳይቲ። ሪሊጅን ትልቅ ማነቆ ነው ካልቸራችን ሪሊ ፑር እንዲሆን ማለት ነው። ሌላው ከሪሊጅን ጋር ሳይሆን ካልቸር ራሱ ከካልቸር ጋር ለምሳሌ ቡና ሴሬሞኒ አለ አይደል? ቡና 2-3 ሰዓት ይፈጃል። ቡና አፍልተ ምናምን ታውርተ ምናምን 2-3 ሰዓት ይፈጃል። ይሄ በጣም ትልቅ ታይም ነው።
እንደ ሶሳይቲ ምን ዴቨሎፕ አድርገናል። ሰብሰብ ብለህ ስራህን ትተህ ወሬ ማውራት ማለት እንደ ባህል ሆኗል። ይሄም ወርክ ካልቸር ላይ አፌክት ያደርጋል። ሌሎች ለምሳሌ ክርስትና፣ ተስካር በጣም እንትን ናቸው። በጣም የተንዛዙ ብዙ ጊዜ ኮንሱም የሚያደርጉ ናቸው። እነዚህም ሪዝን ይሆናሉ ብዬ አስባለሁ ወርክ ካልቸራችን ፕሮ እንዲሆን። በአዘን ኢንዲቪጁዋል በግሌ የወርክ ካልቸር ከታይም ጋር ነው የማገናኘው፣ ከታይም ማኔጅመንት ጋር ነው የማገናኘው። ለታይም ያለን ቫልዩ በጣም ፐርሰናሊ በጣም ዝቅተኛ ነው። ሌላው ግን ኢንቫይሮንመንት፣ ቅድም ብለሃል፣ ኢንቫይሮንመንታችንም ያለው ኢንቫይሮንመንትም አመቺ አይደለም። ኢንስፓየር አያደርግህም፣ ሞቲቬት አያደርግህም፣ ሲስተማቲክ አይደለም ሁሉም። ሌትስ ሜቢ አንድ ማሰብ የፈለግኩት ነገር ምንድነው ከኦሪጂኑ ብንነሳ ላይክ ዲቨሎፕመንት ኦፍ ወርክ ካልቸር የሚለው ላይ ስናስበው አንድ አፌክት የሚያደርገው ነገር ስኬርሲቲ ኦፍ ሪሶርስ ነው። ሞር ስኬርስ ከሆነ አንድ ኤሪያ ላይ ሪሶርስ ሰዎች they have to work harder typically ማለት ነው። ኖርማሊ ስናስበው they have to work harder and in that sense it has a big influence in how society develops in a certain area. ስለዚህ I think that has a general influence in terms of የተለያዩ ካንትሪዎች የተለያየ ወርክ ካልቸር እንዲኖራቸው ፓርቲኩላርሊ የኢትዮጵያም ኬስ ያው ከድሮ አንጻር scarcity of resource has not been a problem in terms of earlier times ማለት ነው. Although nowadays we are one of the poorest countries again. Maybe that has an influence in terms of ያው ካልቸሩ ዲቨሎፕ ሲያደርግ በራሱ ማለት ነው። ስለዚህ ላይክ ኖርማሊ ፖፑላርሊ አንደርስታንድ የሚደረገው ያው የኢትዮጵያ ወርክ ካልቸር ጀስት ጀነራሊ ፑር ነው። እንትናም ቴክም እንዳለው አሁን ለምሳሌ ላይክ የተለያዩ ባህሎች እናከብራለን። ሜቢ ኢን ዳት ሴንስ ላይክ ኦሪየንቴሽናችን የተለያየ ሆኖ ሊሆን ይችላል። ላይክ ዌስተርን ካልቸር ላይ ኦሪየንቴሽናቸው ሞር ፕሮዳክቲቪቲ ኦሪየንትድ ነው። ፕሮዲውስ ማድረግ ነው እንትናቸው ፐርፐዛቸው። ብዙ ጊዜ ኢቨን ሶሻል ኢንተራክሽናቸው ወደዛ ሊድ የማድረግ ቴንደንስ ያለው። እኛ ግን ወደ ኢንተራክቲቪቲ ነው ወደ ኢንተራክሽን ነው ሊድ ማድረግ የምንፈልገው which across many third world countries notice ከተደረገ ያው it's a commonality that we all have. I think Indian culture like it's ወደ socially oriented የሆነ እንትን ያለን እና we favor more እሱን ፕራዮሪቲ መስጠት እንፈልጋለን ከሌላው አንጻር ከሰው ጋር ኢንተራክት ማድረግ ቡና እየጠጣን ለረጅም ሰዓት ማውራት ምናምን። ስለዚህ ሜቢ እሱ ላይም አንድ ነገር ማውራት ይቻላል። ኢንዲቪጁዋሊ ያው I don't think ከካልቸሩ አንጻር አፌክትድ ሆኜ ዲቨሎፕ ያደረኩት ነገር አለ ብዬ አላስብም as far as አሁን ያለሁበት ስቴት ላይ ማለት ነው። ግን ኦፍ ኮርስ throughout time አፌክት ያደረገኝ ነገር ሊኖር ይችላል። እንደዛ ራሴን ወደዛ ዲቨሎፕ አድርጌ ሊሆን ይችላል። ግን ጀስት ጀነራሊ ያው እኔን አፌክት ከሚያደርገኝ ነገሮች አንጻር ፕሮክራስቲኔሽን ነው። እሱም it's more of a personal issue rather than a cultural issue perhaps because it's worldwide. A procrastination issue I think it's more worldwide rather than just regional የሆነ የካልቸራል እንትን ችግር ሆኖ አይታየኝም። Yeah, that's been my experience so far I think. ኢንትረስቲንግ። እኔ አማን ኢንቫይሮንመንት ሲል የገባኝ አዝ አ ፕሮግራመር ስፔሻሊ ሁሌ አይ ቲንክ ዩ ጋይስ ውድ ኤክስፔክት ታስክ የሚሰጠው ሰው ነገሮችን አስተካክሎ ኤፊሽንት በሆነ ወይ እንዲያልቅ አድርጎ መስጠት አለበት። ሶ the environment need to be suitable so you can do your job so you don't have to spend your time thinking ምን መሰራት እንዳለበት። So I think that's the environment that I understand when you say ያን ፕላትፎርም ቢስተካከልልን ታይማችን በስርዓት መጠቀም እንችላለን። I got it and I think that's and one of the ትልቅ እንትን ሌላ ቴክ ያነሳው ላይ አሁን የኮፊ ሴሬሞኒ ምናምን ያነሳው ኢን ጀነራል ያ ኢንቫይሮንመንት ኢን ጀነራልም ኤፌክት ያደርጋል ብዬ አስባለሁ። እኔ ለምን አሁን የሆነ ህፃን ሲወለድ አካባቢው ነው የሚመስለው የተማረው ነው የሚሆነው። ስለዚህ በዛ አንጻር አፌክት ያደርጋል። ከዛ ግን at the same time I also have this feeling that we are the environment
እኛን የምንሰራው እኛ የምናረገው ነገር ነው እዛ የሚንጸባረቀውና የኢንዲቪጁዋል ኢፈርት እንትን ነው። ሌላ ይሄ የኮፊ ታይም ምናምን ያለው ኢትስ አክቹሊ ራይት አይ ቲንክ በጣም ጊዜ የሚፈጅ እንትን ነው ምናምን but they are also very very sweet የሆኑ ካልቸርስ ናቸው because አሁን ለምሳሌ እኛ ጋር ሁሌ ማስበው ወጥቶ ሰው ኢንተርቴን የሚያደርግበት ቦታ የለም ካለም ኢትስ ፕሮባብሊ ኤክስፐንሲቭ ሶ ብር ያለው ሰው ነው የሚሄደው ምናምን አሁን who in your family's members are ሄደው የተዝናኑ ብዙ ጊዜ እኔ ፈሚ ልጆች አሉ ቤት ምናምን እህቶቼ ወንድሞቼ ምናምን እና ወንድሞቼ እና እህቶቼ እና I want them to go እንዲዝናኑ ምናምን ፈልጋለሁ ግን ኦፍን አይደለም ይሄ የሚደረገው because ኢንቫይሮንመንታችንም ይሄ ፕላኑም እንደዛ የተመቻቸ አይደለም በየቦታው ብዙ እንትን ያለው አይደለም ትላልቆችም ስታይ እንደዛው የፈለጉበት ቦታ ሂደው የሚዝናኑበት የላቸውም so ይሄ ኮፊ ታይም is a way for them to vent I think so in that way stress relief ነው ይሄ በቃ ኩተታም የሚመስል ነገር ግን ደግሞ they use it እዛው ላይ ግን ባላንስ ቢደረግ እነዚህ completely ባይጠፉ ግን if we are able to balance them properly አሁን እዛ ሰዓታት መፍጀት ሳይሆን ሌላ ላይ ኢፌክቲቭሊ ሰርተው አሁን ቡና ላይ ስፔንድ ቢያደርጉት then that's okay እኛ ጋር ግን ሞር ይሄ እነዚህ የኮፊ ሴሬሞኒ or other things ኢንፍሉዌንስ ያደርጉታል ወርኩን ማለት ነው አሁን ሰው ስራ ላይ ራሱ ሆኖ ሰዓት ነው የሚጠባበቀው ወጥቶ የሚያርፍበት ማለት ነው ታስኩ ፕሮፐርሊ ዴሊቨር አያደርግም ምናምን ሶ ምንድነው ጥርት ያለ ስራ አታየም ብዙ ጊዜ ስፍሚ ይሄ አዘ ሶሳይቲ ይሄ አለ እላለሁ የተለያዩ ጥሩ ነገሮች ሊኖር ይችላሉ ካልቸሩ ላይ ኮፕ እንድናደርግ አዘ ሶሳይቲ ያገዙን ሊሆን ይችላል ቢሆንም ግን በዛው ልክም ወደታች ይጎቱናል ብዬ አስባለሁ ፕሮፐርሊ ማኔጅ ካልተደረጉ ማለት ነው ይሄ ደግሞ ለፊቸር የሚመጣው ጀነሬሽንም እሱ ያየ ስለሆነ የሚያድገው የሚማረው ነገር እሱ ይሆናል ማለት ነው አዝ ኢንዲቪጁዋል ስንመጣ እኔ affected አይደለሁም ብዬ አስባለሁ I have a very very excellent work ethics ብዬ አስባለሁ ለራሴ አያደነቅኩ ሆነ ግን እንደዛ ብዬ ነው የማስበው because በተግባርም ሳየው ሰዓቴን ኢፌክቲቭሊ እጠቀማለሁ ስራዬ ላይ አላለምጥም ፕሮፐርሊ ነው የምሰራው እኔ ይሄ አንደርስታንድ አደርጋለሁ as a person ማለት ነው as an individual ግን እንዳልኩት ቅድም ላስት ታይምም ተነስቶ ነበረ ባላንስ መደረግ አለበት ብለን ያልነው የፕሮካስቲኔሽን ላይ እሱም ግን መኖር አለበት ስራም ብቻ መሆን የለበትም because at the end of the day as a society ወደ ስትረስ የሚያመራ ሀብት ሳይሆን እንዲኖረን የምንፈልገው I mean ሀብት ስል it doesn't have to be ብር but ሁሉም የበለጸገ very cliche word but I'm going to use it እንዲሆን balanced የሆነ way of culture work culture ቢኖረን is better I think it's an amazing point because መጨረሻ ላይ ወደ ባላንስ የሚለው ሀሳብ በጣም ብዙ ነገሮችን ይገልጻል ጉዳዩም የባላንስ ይመስለኛል አሁን ከብስሬም ከሁላችሁም የሆነ ብዙ ቦታ ወሰደኝ በጣም ኢንትረስቲንግ ነው how diverse we took the ideas እንትንም እንዳስብ አደረገኝ ሜቢ ፊሎሶፊካል ሊሆን ይችላል ሀሳቡ ሊመስል ይችላል ስራ ምንድን ነው ወደሚለው ወሰደኝ ስራ ፕሮዳክቲቪቲ ምናምን ስንል እሱ ራሱ ምንድን ነው የሚለውን አሳሰበኝ በመጀመሪያ ደረጃ እና the way the shape it takes አሁን ብስሬ የጠቀሰውም አለ ለምሳሌ ይሄ ወደ ኢስት ፓርት ኦፍ the world ያለው አካባቢ ሶሻሊ ኢንጌጅ ማድረግ ነው ምናምን ሌላው ደግሞ በተቃራኒው ነው አሁን ቻሌንጅ አሁን እኛ ስለ ስራ ባህል ጥሩነት እናወራ ብንባል ዌስተርን ካልቸር has a better የስራ ሀቢት አላቸው ወደዚህኛው ስንመጣ ግን ደከም ያለ የስራ ሀቢት አላቸው ምናምን ወደሚለው ነው የምናደላው የሚመስለኝ ግን ይሄ ሆኖ ራሱ ምናልባት ጫናውን የፈጠረው the way work የሚለውን ዲፋይን የተደረገበት መንገድ ምክንያቱም in 100 200 300 years ዲፋይን እየተደረገ ነው የሚመጣው ስራ ማለት ምንድነው ፕሮዳክቲቪቲ ምንድነው ውጤታማነት ምናምን ይሄ ፕራክቲስ እያደረግነው ስንሄድ ዲፋይን እየተደረገ የሚሄድ ነገር ነው እና በዛ ምክንያት ይሄ ሶሻል ኢንጌጅ ማድረግ የሚፈልገው
ናቹራል አልሆነለት ይሆናል ይሄ የመጣ ያለው ወርክ ካልቸር። አሁን ለምሳሌ ዝም ብለን አሁን ያለንበትን ወርክ ካልቸር ብታዩት ይሄ ዴሊቨር ማድረግ ያለብን ነገር 11 ሰዓት ማነው 8 ሰዓት በቀን እየሰራን ፑሽ የምናደርገው ነገር ምናምን ምን ያህል ከኮምፎርት ዞናችን ያወጣናል ብንል ከጀርባ ያለው የሶሳይቲያችን ቴንደንሲ ጫና ይኖርበት ይሆናል እና ሶሻል ኢንጌጅ ማድረግ የሚፈልግ ማህበረሰብ በዚህኛው ወርክ ካልቸር ውስጥ ዊል ፋይንድ ኢት ሃርድ ኮምፓራቲቭሊ ከበድ ሊለው ይችላል ብዬ አስባለሁ። ያ ይሆናል የአካባቢያዊ ባያዙን የፈጠረው ብዬ ማስበው ማለት ነው። ሌላው ግን ሰውን ማዕከል ያደረገና ቁስን ማዕከል ያደረገ ብዬም አይቼዋለሁ። አይ ዶንት ኖ ምን ያህል ሪፍሌክት እንደሚያደርግልኝ እያሰብኩት ነው። እሱንም ሰውን ማዕከል ያደረገ ማህበረሰባዊ አኗኗርና ቁስን ማዕከል ያደረገ ብለን ብንለየው ሰውን ማዕከል ያደረገው ብዙ ጊዜ ሶሻል ኢንጌጅ ማድረግ ላይ በደንብ ፎከስ ያደርጋል እና ፕሮዳክቲቪቲውንም የሚለካው ሰውየው በደረሰበት የፕሮባብሊ የሳቲስፋክሽን ኦር የሃፒነስ ኦር የሆነ ሴንስ ኦፍ ግሮዝ እዛ ላይ የተመሰረተ ይሆናል መለኪያው። ቁስን ማዕከል ያደረገ ከሆነ ግን ኤፊሽንሲ ኦፍ ቱል ዩዚንግ ቱሉ ምን ያህል ኢምፕሩቭ አደረገ፣ ምን ያህል ላይፍን አቀለለ በሚለው ነው የምናየው እና ሁለቱ የሆነ አብሮ የማሄድ ኦፖዚት የሆነ ነገር አላቸው እና መጨረሻ ላይ ወደ ባላንስ ስናመጣው ለምንድን ነው ደስ ያለኝ ሁለቱን ባላንስ የማድረግ ጉዳይ ነው በጣም ቻሌንጂንግ የሚሆንብን ይመስለኛል እንጂ ኢቨን በማህበረሰባችን ውስጥ ራሱ የተለያየ ኳሊቲ ያላቸው ሰዎች አሉ። አሁን ሚሚ እንዳለችው የእሷ ባህሪ ሞር በቃ ታይምን ኢፌክቲቭሊ መጠቀም ሊደርሺፕ ምናምን ይሆናል ስኪሏ። ሌሎች ሰዎች ደግሞ ሌላ ስኪል አላቸው። ሁለቱን የማዋሃድ እጥረት ይመስለኛል የሆነ አንድ ላይ የማምጣት አብሮ የመስራት ጉዳይም ይመስለኛል መበታተንን የሚፈጥረውና ኤፊሽንሲን የሚያደክመው እንጂ ፕሮባብሊ ቢሰበሰብ ወርክ ካልቸሩም ኢምፕሩቭ የሚደረግ ነገር ይመስለኛል። ግን እስቲ ሌትስ ትራይ ቱ ስፓት ስፔሲፊክ የሆኑ ፖይንቶችን ለምሳሌ የኛ አሁን ቢያንስ ከጀነራላይዜሽኑ የወጣን ይመስለኛል። ዌር ጀነራሊ ፑር ከሚለው ወደ ስፔሲፊክ እንትኖች የመጣን ይመስለኛል እና ምንድን ናቸው ስፓት እናድርግ ቢባል ይሄ ነገር እንቅፋት ሆኖብናል፣ ይሄ ፑር ሀቢት እንዲኖረን አድርጓል የምትሉትን እስቲ ሌትስ ካም አፕ ዊዝ ዳት ካይንድ ኦፍ ፖይንትስ። እዛ ላይ ግን አድ ማድረግ የምፈልገው ማለት ነው እንድናስበው አድ ማድረግ ሳይሆን አይ ጀስት ዋንት ቱ ፑት አን ኤምፋሲስ አሁን አማን ያነሳው ሂውመን ቤዝድ የሆነ አካሄድ ቢሆን ያለው አለ። እኛ አዘ ሶሳይቲስ እንደዛ ቢሆን የምንፈልገው ያላችሁት ሁለታችሁም አለ። ላይክ ኢፍ ዳትስ ዋት ዊ አር የምናደላው ወደዛስ ቢሆን እኔ ደግሞ አይም ቲንኪንግ ኢትስ አክቹዋሊ ቢዩቲፉል አይዲያ የራሳችን ዌይ ኦፍ ሊቪንግ ይኖረናል ማለት ነው። but then at the same time I'm thinking like ከወርልድ ጋር ያለን ኢኮኖሚካል ሪሌሽንሽፕ አለ and then we also have to think people have to eat like I mean to that level ሁሉም በልቶ ማደር አለበት ቢያንስ right ኢኮኖሚካሊ የሆነ የሚነሳ ፕሮብለም ሊኖረን አይችልም if we're going to human based የሆነው ከሆነ ማለት ነው። እንደዛ ካልን የራሳችን ብቻ የሚለው ቀርቶ probably it's going to be ሌላውም ኢንተግሬት ማድረግ ሊኖርብን ይችላል እና I just want you guys to keep this in your mind ስናነሳ so yeah I think work የሚለው ወይም ስራ የሚለው ኮንሰፕት ላይ ፎከስ ካረግን I think it makes sense እንደውም እንትን ለማለት በደንብ ኤክስፕሌን ለማድረግ ምክንያቱም የተለያየ ሶሳይቲ ወርክን በተለያየ መልክ ዲፋይን ያደርገዋል ሄንስ the meaning of work culture የተለያየ ይሆናል እና እንዳልከው ከሪሶርስ ጋር ስናያይዘው especially some societies prefer like or just dictate on terms of like gathering resources ማካበት የሚለው ነገር ላይ ፎከስ ያደርጋሉ። So in that sense everything is directed towards productivity, towards gathering resources, towards increasing economy and whatnot. And then while others would rather orient themselves or guide themselves towards the more socially oriented or let's say the typical social interactions that we prefer to have in terms of as opposed to materialistic resource oriented perspective in terms of defining work. So I think an easier way to see this is work for living or living to work or something like that sort of dichotomy of defining work
which means like ለመስራት ነው የምኖረው ወይስ ለመኖር ነው የምሰራው የሚለው አስተሳሰብ ማለት ነው። ስለዚህ ላይክ ኢቨን ኢንዲቪጁዋሊ አይ ቲንክ ሁላችንም ላይ ያለው ችግር ነው። ላይክ እንከራከራለን አንዴ ከራሳችን ጋር which is a problem like አንዳንዴ ወርኮሆሊክ ትሆናለህ፣ አንዳንዴ ደግሞ ላይክ ስራ አትሰራም በአጠቃላይ ጀነራሊ ማለት ነው። ስለዚህ የኢንዲቪጁዋልን ኩዌስችን ነው አይ ቲንክ አስ ሶሳይቲም ያው ዲክቴት ያደርገዋል ዞሮ ዞሮ ካልቸሩ። ስለዚህ ኢን ዲ ኤንድ ጀነራሊ ዲፋይን አድርገናቸው ሴት ያደረግናቸው ስታንዳርዶች ይኖራሉ አስ ፓርት ኦፍ ካልቸር ማለት ነው። ስለዚህ እነዚህ ሰርገው ይገባሉ ትሩአውት ታይም and partly ያው የሪሶርስ ኢፌክቱም እሱ ላይ ነው። ምክንያቱም if resource is sufficient enough at a certain time ስራን በሱ ዲክቴት አናደርገውም ማለት ነው። ስራ የምንሰራው just generally like to sort of live for ourselves, like to feed ourselves. That's all the purpose work serves at that point. ስለዚህ ሀንት አድርገን ምግባችን የምናገኝ ከሆነ if that is sufficient enough, then there is no inventiveness about how to hunt or no effort towards changing how you hunt or making it more productive or whatever, if that is sufficient enough, of course. And then throughout time, of course, this changes, but this is a initiation process of the culture by itself. So yeah, there's a lot of nuance about it and how we go like defining it, but it's a really fascinating to see it in that way, I guess. እዛው ላይ ለመጨመር ያክል በጣም ደስ ያለኝ ፖይንት ስላለ ነው እዛ ላይ አይ ቲንክ ሚሚም የሆነ ሀሳብ ይኖርሻል እዚህ ላይ ብዬ አስባለሁ because it's a big part of what we did like a couple of years back. Of course አግሪካልቸር ላይ ነበረ ስናጠና የነበረው like how is this thing ምናምን እያልን ኤክስፕሎር እያደረግን ነበረ። ኤንድ አግሪካልቸር ስንል ደግሞ ተደራሽነት ላይ ስንሰራ ነበረ። የፍሩት በቃ ትግራይ ክልል ውስጥ የሚመረቱ የእርሻ ውጤቶች አቅርቦት እንዲኖራቸው ለሁሉም አክሰሲብል እንዲሆን የሚል ስራ ነበር የሰራ ነውና ይሄን ነገር ለምግብ አግሪካልቸራል ፕሮዳክትስ ላይ ብቻ ስላጠር ነው እንጂ በሌላም ነገር እንኳን እንትን ብንለው በጣም የተደራሽነት ችግር አለ እኛ ጋር እንላለን አይደለ? ለምሳሌ ምግብ በደንብ ይመረታል ባንልም ቢያንስ የሆነ ሊመረትበት የሚችል በጣም ትልቅ ፖቴንሻል አለ። ግን እኛ ያለንበት የተመጋቢነት ስታተስ፣ ድርቅ፣ የሚራብ ሰው፣ የተቸገሩ ገበሬዎች ምናምን ስናየው ደግሞ በጣም ትልቅ ነው በዛው ልክ። ይሄንን ወደ እውቀትም ወደ ምንም መዘርዘር እንችላለን። ሌላም የእውቀት ችግርም ቢሆን እንደዚሁ የዲስትሪቢዩሽን ችግር ሊሆን ይችላል። የሆኑ ሰዎች ላይ አለ እውቀቱ ኤንደን በደንብ ዲስትሪቢዩት አልተደረገም። አንዱ ፓርት ላይ በጣም ሎ የወረደ ታያለ፣ አንዱ ፓርት ላይ ደግሞ እውቀት ያለው ግን አክሰስ መስጠት ያልቻለ ታያለ። እና እንደዚህ አይነት ፕሮብሌሞች አሉ። አይ ቲንክ ኢትስ ፓርት ኦፍ አወር ወርክ የወርክ ካልቸራችን ካመጣው ኢንፍሉዌንሶችም አንዱ ስለሆነ ማለት ነው። እንደምናመርተው መጠን ልክ አይደለም። ችግራችንን ስናየው በቃ ማምረት ከምንችለው አንጻር በጣም የሚያሳዝን አይነት ችግር ውስጥ ነው ያለ ነው አሁን እንደ ሀገር አይደለ? በሀገራችን ውስጥ በጣም ረሃብ አለ ምናምን የምንለው በዛው ልክ ደግሞ መመረት የሚችል አቅም እያለ ነው እንደዛ ይሆን ነው። እና ያን ያደረግነው አብሮ መሄድ መስሎ ስለተሰማኝ ነው። እሱንም መጥቀስ እንችላለን። አይ ቲንክ I think if I'm right, the sense of the resources and ምንፈልገው ምንድነው አጣጥመን መስራት አለመቻላችን right? Okay. Yeah, I think the same. እንደዛ አለ። I think that's where we touch the work ethicaችን እንትን ከሌላው አንጻር ሲታይ ካደጉ ሀገሮች ጋር ሌላ ሊሆን ይችላል። regardless of the more influence የሚያደርጋቸው ይሄ ነው ሳይሆን like ለኛ ሶሻል ነው more ለነሱ it's industry or globalization ምናምን ሊሆን ይችላል። but to be able to do the things that we want to do, for example, just that as it is የምፈልገው ነገር መስራት ላይ do I do it right or do I give it time? ይሄ እሰራለሁ ካልኩኝ እሰራዋለሁ ወይ? እሱ ላይ ራሱ I think it's also a gap. አማን ያልከው በደንብ ከገባኝ ማለት ነው። አሁን ፋርመሩ ልክ ቅድም ፕሮግራም እንዳልነው ፋርመሩ ዲስትሪቢዩሽን ላይ መግባት የለበትም፣ ፕሮዳክሽን ላይ ነው። ፋርመሩ ፕሮዲስ ያደርጋል፣ ሌላው ዲስትሪቢዩት የሚያደርግ ደግሞ ሌላ ነገር ሃንድል ያደርግለታል። እና being able to create a system for everyone
to put their input and then የሚቀጥለው ደግሞ ከዛ አንስቶ እንዲወስደው ትልቅ ምንድነው ሮል ይጫወታል ማለት ነው እና ወርክ ካልቸር ላይ በዚህ አፌክት ይደረጋል የሚለው ነው መሰለኝ ፖይንት ያዝኩት Exactly. That's the biggest point. እና የእውቀቷን ያመጣኋት ኢንቴንሽናሊ ነው። እኔ ለምሳሌ አንድ ገበሬ ነው ያሳደገኝ የሚያመርት ገበሬ። ከዛ ካሳደገኝ በኋላ ተምሬ የኔ ኢንፑት የእሱን ምርት ለማሳደግ አይደለም የሚውለው። you know what I mean? ዳይሬክትሊ እኔ የገበሬ ልጅ አይደለሁም፣ ግን ሳምሃው የሶሳይቲያችንን ቅርጽ ካያችሁት እኔን ማውጣት ነው የእሱም ዓላማ። እኔን ወደዛ ማውጣት፣ ወደ ሌላ ትሬንድ ማውጣት ነው ዓላማው። ሶ ሳምሃው ዌር ዲስከኔክትድ። የኔ ኢንፑት የእውቀትም ይሁን የምን ሲስተም መፍጠር የሚችለው ያ ስለሆነ እውቀቱ ነው ሲስተሙን የሚፈጥረው፣ ሌላ ምን ይፈጥረዋል? የኔም ኢንፑት ሌላ ነገር ላይ ነው የሚያርፈው፣ ተመልሶ የእሱ ፕሮዳክሽን ላይ አይደለም የሚገባው። ሳምሃው ከት ይደረጋል፣ እንቆራረጣለን እኔና እሱ። እሱም የኔም ብር ነው የሚጠብቀው በሌላ መንገድ እንዳመጣ። የእሱም ምርታማነት እንዲጨምር አይደለም የሚገባው። እሱም ሞር ዲስአፖይንትድ ይሆናል፣ የኔ ብር ላይ ዲፔንድ ማድረግ ይጀምራል። የኔ ብር ደግሞ በምንድን ነው የሚመጣው? በሌላ መንገድ ነው የሚመጣው። የሆነ ፒክቸር አለ እዛ ላይ እንትን የሚል የጥረትና የመስራት ፍላጎት ብቻ አይደለም ያለው እዛ ጋር ለማለት ፈልጌ ነው። እኔ ሌላም እንደዚህ አይነት ፋክተሮችም አሉ ማናስተውላቸው፣ ግን በጣም ዲፕሊ ኢፌክት ያላቸው። ይሄኛው ማለት ነው አይ ቲንክ ኤጁኬሽን ላይ በጣም ማንሳት የምንችለው ኢትስ ሪሊ አሜዚንግ ቢካዝ አይ ዶንት ኖ ከገባኝ ማለት ነው ሲንክሮናይዝ አይደለም ሲስተማችን ነገር ነው። ዋን አሁን ለምሳሌ አግሪካልቸር ከኤጁኬሽን ጋር፣ ኤጁኬሽን ከሄልዝ ጋር፣ ሄልዝ ኤቭሪቲንግ ኢዝ ኖት ኮኔክትድ። አሁን ለምሳሌ ይሄኛው ከዚህኛው ይሄኛው ከዚህኛው ተባብሎ አይደለም የሚሰራው። አንዱ ዩኒቨርሲቲ ይሄዳል ግራጁዌት አድርጎ ወጥቶ ኦፍ ኮርስ እኛ በአግሪካልቸር ነው ሜይንሊ ዲፔንድ የምናደርገው፣ ግን እሱን ኢንሃንስ እንደማድረግ ኦፍ ኮርስ ሌላም ኢንዱስትሪ ላይ ምናምን ዊ ኒድ ቱ ኢንቮልቭ አወርሰልቭስ ቢሆንም ግን ኦሪየንትድ አይደለም። አይ ቤርሊ ነው ትግራይ የትግራይ ልጅ ነኝ፣ ግን አይ ቤርሊ ነው ትግራይ ፎር ኤግዛምፕል ምን ያስፈልጋል ምን አለ የት ምናምን የሚለውን ያሁን አላውቅም። ሶ ይሄ ጋፕ አለ ካይንድ ኦፍ what I understand። እሺ ኢንትረስቲንግ። እኔ ግን እዚህ ጋር የሚታየኝ ሉፕ ነገር ነው። ወርክ ካልቸራችን ሉፕ ነው የሚታየኝ ያለው። ወርክ እሱ ሚሚ ጠቅሰዋለች። ሲስተማቲክ አይደለንም፣ አውቶሜሽን የለንም፣ ሲንክሮናይዝ አይደለም። የአንዱ ኢንፑት ወደ ሌላኛው የአንዱ አውትፑት ሌላኛው ኢንፑት አይሆንም። በዚህ ምክንያት ፕሮዳክቲቭ አይደለንም፣ ኤፊሽንት አይደለንም። ይሄ ደግሞ የሆነው ወርክ ከዚህ ከማለት ታሪካችን ወደኋላ ሄደን የነበረን ወርክ ካልቸር ነው። በዛ ምክንያት አሁን ሲስተም የለንም። ድጋሚ ሲስተም ደግሞ ወርክ ካልቸራችን ዴቨሎፕ እንዳያደርግ እያደረገው ነው። አሁን እዚህ ሰዓት ላይ ይህንን ብሬክ ብናደርግ፣ ለምሳሌ የሚሰሩትን ስራ ብንሰራ፣ ሲስተም ዴቨሎፕ ይደረግ፣ አውቶሜሽን ቢሰራ then everyone will be rewarded ለሚሰሩት ስራ ማለት ነው። then በዛው ልክ የወርክ ካልቸራችን ይጨምራል፣ ፕሮዳክቲቭ ኤፊሽንት እንሆናለን። እዚህ ጋር ሉፕ ነው እኔ የሚታየኝ። I think ሲስተሙ በትክክል ካልተስተካከለ like it's always going to affect, and then as Take mentioned, it's going to create a loop, and then people are going to think ቢሰሩም ፕሮዳክቲቭ አይሆኑም፣ ስለዚህ they're going to not work anyway basically. So in that sense I think I don't really have anything to add in terms otherwise it would be too obvious to say anyway. But maybe another question to raise here, maybe how much do you think that we deviate from like the most productive society, let's say like from the Western or whatever? How much do you think we deviate, like in terms of Ethiopians? How much do we deviate, or how less do we have in terms of a good working culture from your perspective? I don't know it in number, and I didn't do any analysis either. ስለዚህ እኔ ካየሁት ከሚሆን ከሰማው ኦር ሰው ካልቸር ከሚያወራው ምናምን አሁን ስራ ላይ ብዙ ጊዜ
ኦፊስ ሆኖ መውጣት ይፈልጋል ሰው ምናምን እነዚህ ጥቃቅን የሚመስሉ ግን ኮሙሌቲቭ ኢፌክት ሊኖራቸው የሚችል አዘ ካንትሪ ማለት ነው አሉ ብዬ አስባለሁ። ቢካዝ ይሄ ጥያቄ አዝ ኢንዲቪጁዋል ሳየው it does not affect me. I'm doing my best ብዬ ነው የማስበው። of course I can do better ሁሌ አሁን ለምሳሌ እዚህ ከመጣሁ በኋላ ታይም ማኔጅመንት ላይ ያላቸው ነገር ቬሪ ዳይሬክትሊ ሪሌትድ ከስራችን ደስ ይላል በጣም። ስራቸው ላይ they don't even touch their phone ሁሉም ላይሆን ይችላል፣ ሁሉም የራሱ ባህሪ ያለው ግን ጀነራል ሳየው አሁን እኔ ትምህርት ቤትም ግሩፕ ወርክም ስሰራ ምናምን ፎከስ አድርገው የተሰጣቸውን ስራ ይሰራሉ። ከዛ በኋላ እረፍት ላይ ደግሞ በደንብ አድርገው ይዝናናሉ። እንደዚህ አይነት እንትን አይቻለሁ እዚህ ማለት ነው። እኛ ካንትሪ ላይ እንደዛ አላየሁኝም። ብዙ ሰው የሚያለምጥ አለ፣ በጣም የሚሰራ አለ፣ እስከ እሑድ የሚሰራ አለ፣ ማይሰራም አለ። ብዙ እንደዚህ እንትን አለ በብዛት የሚታይ ማለት ነው። እዚህ ደግሞ በብዛት በአፖዚት ነው የማየው። በጣም ሰዓታቸው ሲያከብሩ ያለው የተሰጣቸውን ታስክ ኤፌክቲቭሊ ሲጨርሱ ያለው ያ so I feel like there is የሚታይ ጋፕ አለ ማለት ይችላል። there's definitely a big የሆነ ዲፍረንስ በሞራል ቫሊዋችን ራሱ በጣም የተለያየ ነው። ሞራል ቫሊዩ ማለት ፕራክቲካሊ የምናየው በእያንዳንዱ እንቅስቃሴያችን ውስጥ ያለው። ለምሳሌ እዚህ እንግዲህ ቅድም እንዳለችው ነው ሚሚ በዳታ የተደገፈ ላይሆን ይችላል። ጀስት ፐርሰናል ኦብዘርቬሽናችን ነው የሚሆነው፣ እኔ የማይበት አንግል ነው የሚሆነው። ግን ሙስና በጣም በብዛት አለ። እድሉን ካገኘ ማንም ሰው ስልጣን ላይ ወጥቶ የሆነች ነገር ማካበት ነው የሚፈልገው። በቃ ሾርትከት የመጠቀም ይሄ ሃርድ ወርኪንግ ምናምን የሚባለው ነገር ኮንሰፕቱ ራሱ በጣም ዊክ ነው እዚህ። ስለዚህ there is obviously like a very very big 90 out of 100 አይነት ጋፕ ነው ያለው። እንደኔ እኔም የተለየ ሀሳብ የለኝም። በጣም ትልቅ ጋፕ ያለ ይመስለኛል። ጋፑን ራሱ ኮምፔር ለማድረግ በእኛና በእነሱ ያለው የሶሻል ኢንተራክሽን ካልቸር ማየት እንችላለን። ሞር እነሱ በጣም ኢንዲቪዥዋል ናቸው አይደል? እኛ ሞር ኦርጋናይዝድ ሶሻል ጋዘሪንግ የበዛበት ኢቨንት ምናምን ያለን ሰዎች ነን ሞር። ይሄ በሁለቱ መሀል ያለው ዲፈረንስ ራሱ የስራ እንትናችንን ወርክ ካልቸራችንን ዲፈረንሱ ይገልጻል ብዬ አስባለሁ። አይሚን ይሄን ለምንድን ነው ያመጣሁት? ለምሳሌ እኛ ሞር ከሰው ጋር ኢንተራክት ማድረግ ስለምንፈልግ ከስራ ይልቅ ከሰው ጋር ተገናኝተን መዝናናት ማውራት እንመርጣለን። እነሱ ደግሞ ኢንዲቪጁዋልስ ስለሆኑ ከውሻ ከድመታቸው ውጭ I think it's interesting. ከስራ ጋር ተያይዘ I think more workaholic በሆንክ ቁጥር I think you become more individualistic. That's a tendency, I guess. ስለዚህ like maybe it explains why a lot of Western culture is basically more inclined to be individualistic, and our culture is more, I guess, egalitarian rather than as opposed to, I guess. Of course, it can be hierarchical as well. It doesn't really matter, but yeah, why I raised that question is like because we have to understand like where do we come from, like in saying that our culture is bad in terms of work or work habits and whatever, but do we really have an understanding of how much we're far from what we need to work? And the question is there also like a standard where we should say like, yeah, this is how much everyone should work or whatever, because it's a very difficult thing to define in general. So Yes. yeah, the question still like stands in terms of like how much we deviate from the standard, but it's good to know that like at least from the Western society, where at this point it's our gold standard in terms of productivity and work culture, that's how much everyone sees it to deviate for our own, I guess. So that's why I asked it. ያ የወጣ ስታንዳርድ የለም። ጀስት አለማር አይ ዶንት ኖ ዴር ኢዝ ኖ ስታንዳርድ። ግን አወር ላይፍ ማየት ይቻላል። ስንት ሰው በልቶ ያድራል የሚለው we still get aid ከነሱ so I think that in itself is explanatory. I was wondering though, I have one question እዛው ላይ አድ ለማድረግ last time I was talking with
someone ትልቅ ሰው ነው በጣም ማከብረው ብዙ ነገር የሚያውቅ ምናምን ነው። ከዛ ተናድጄ ነበረ በአድቮኬሲው ላይ ምናምን ያጋጠመኝ እንትን ነበር። ሰዎች የሆነ ሀሳብ ይዘህ ስትመጣ ወይ አይሰሩህም ወይ አይሰሩም ካይንድ ኦፍ የሆነ ካልተስማማችሁ ሀሳብ ማለት ነው ዲስአግሪ አድርገው ሙቭ ኦን እንደማድረግ they would tell people እንደ ግሩፕ ቲንኪንግ ካንት አቮይድ ያደርጋል ሰው ምናምን የሆነ what kind of circle did I put myself into የሚያስብል ስሜት ማለት ከዛ ሰው እያወራው ነበረ I want to hear his perspective ስል አምነዋለሁ አከብረዋለሁ በጣም ስለዚህ ኦኬ እኔም የተሳሳትኩት ካለ እንዳይ ማለት ነው። ከዛ እያወራኝ እሱም he feels the same እንደዛ አይነት ካልቸር እንዳለ ምናምን አወራኝ። ከዛ ግን ምን አለ በቃ ተሰምቶ ምናምን አኩርፌ ነገር ነበር ሳወራ የነበረውና he said እሺ ይሄ ነው የተሰጠን ሪሶርስ ሰው ማለት ነው ይሄን የተሰጠሽ you have to do something with it የሆነ የተሰጠሽ ሪሶርስ ይሄ ነው what can you do ነው ያለኝ ማለት ነው። what do you guys think what can you do with the resource that you already have? Amazing. Yeah. I mean, that's the biggest point, the biggest challenge ደግሞ እሱ ነው። ምክንያቱም you can keep talking about what it could have been. Like you can keep talking about it for as long as you want to, but it would be pointless entirely. ግን the existing ይሄ አሁን ኤግዚስት የሚያደርግበት ሲቹዌሽን ይሄ ነው። አልቲሜትሊ እኮ መድረስ የምንፈልግበት አለ አይደል? እናውቀዋለን። that's clear እንዲህ ቢሆን ብለን የምንመኘው አለ, but you are here, so it's a really interesting point because we all have to start there. አሁን ካለው ፒክቸር ነው መጀመሪያ ያለብን. If something is not working out the way we wished it would, then something has to be done to change it anyways. Otherwise it's just የሆነ locked የሆነ ነገር ነው የሚሆነው። ከዛ ደግሞ ቅድም አሁን ልክ እንደዚህ አይነት እንትኖች አሉ ሀቢቶች አሉ። ግን ብዙ ጊዜ ወርክ ሀቢት ስንል ምንድን ነው የሚመጣልን ጭንቅላታችን ላይ? ወርኪንግ አወርስ ነው የሚመጣልኝ ቢያንስ እሱ ነው የሆነ ፕሮፐርሊ መስራት እና ወርኪንግ አወርስ። ከዛ ምን የሚለውን እንትን አለኝ። ከዛ ደግሞ ምን አስተዋልኩኝ ስለ ስትሮንግ ወርክ ካልቸር ለማውራት ብዙ ጊዜ ምንድን ነው ወዴት ነው የምንሄደው? ወደ ዌስተርን ካልቸር ነው የምንሄደው አይደለ? ሶ ሌትስ ቲንክ ኦፍ እስቲ ልውሰዳችሁ ወደ አረብ ሀገር እስቲ እንሂድ እና አሁንም እንዳልኩት ነው ፐርስፔክቲቭ ነው የምናወራው። ኤግዛክትሊ ዳታ የለንም ኦር ኤግዛክት ስለሆነ ነገር አናወራም፣ ፐርስፔክቲቭ ነው። ግን ከምንሰማው በተደጋጋሚ ምንድን ነው ብር ይሰጣቸዋል፣ ሀብታሞች ናቸው፣ ሶ they are kind of ብዙም በጣም ሃርድ ወርኪንግ የሚባሉ ሰዎች አይደሉም እንባላለን አይደል? ነዳጅ አላቸው፣ ያንን ይሸጣሉ፣ ገቨርንመንታቸው ሀብታም ነው እና ብዙ ጊዜያቸውን በቃ ፋሚሊ መመስረት ምናምን ላይ እንደዚህ ነገሮች ላይ ነው እንዲያተኩሩ የሚፈለገውም ምናምን። ከዛ ጠንክሮ የሚሰራው ማን ነው? ወደ አረብ ሀገር የሚሰደደው እኛ ሀገር ሰው ደግሞ በቃ ሙሉ ቀን እየሰራች ልትውል ትችላለች እዛ ሄዳ። ብዙ ጊዜ ሴቶች ስለሚሄዱ ነው ይቅርታ። ወንዶችም እንደዛው በሌላ አይነት የስራ ዘርፍ ሄደው እንደዛው በጣም ጠንክረው ይሰራሉ፣ እንደውም ይበደላሉ እንላለን፣ እንዲደርስባቸዋል እንላለን። እና ጠንክሮ በመስራት ከለካ ነው አሁን ይህንን ዝም ብሎ ዝም ያለ ሰዓት ተግቶ በመስራት ከለካ ነው እንግዲህ ጠንክረው የሚሰሩት እዛ ተሰደው የሄዱት ሰራተኞች ሊሆኑ ነው። ሌላም ሀገር እንደዚሁ ከፊሊስጤምም ከምንም ደከም ካሉ ሀገሮች ከምንላቸው ሄደው በስደት የሚሰሩ ብዙ ሰዎች አሉ። ስለዚህ ወርኪንግ ሀቢታቸውን ካልቸራቸውን ካየን ተግተው ነው የሚሰሩት፣ ስራቸውን ምናምን ወጥነው ነው የሚሰሩት። የሚረዱት ቤተሰብ አለ ከጀርባ ለእነሱ ብሎ ይሟሟታሉ ምናምን። but at the end of the day who owns ቅድም ያልኩት ፖይንት ይመጣልኛል ማለት ነው። የስራቸውን ፍሬ የሚለቅመው የሚያርፍበት ቦታ ግን አለ። ዋናው እነሱ ብር መላካቸውን ብቻ ሊያዩ ይችላሉ፣ ግን የሚያርፍበት ቦታ ደግሞ አለ። ሶ እንዴት ነው እዚህ ጋር አሁን ዲፋይን ስናደርገው አይቸግረንም? ላይክ ወርክ ሀቢት እዚህ ጋር የቱ ጋር ነው ያለው? እዛ ጋር ቀጣሪነት አለ አይደለ? ኢንተርፕረነራል የሆነ ስፒሪት ባለፈውም ስናወራ ስለነበር ስለዚህ ጉዳይ የኢንተርፕረነርሺፕነት ጉዳይ አለ። ኢንተርፕረነርሺፕ ማለት ከሁሉም አቅጣጫ የሚመጣውን የስራህን ፍሬ ወደ አንተ ማዕከል አድርገህ ማስገባት ነው። ሶ እሱ የለም እኛ ጋር በጣም በትልቁ ገዝፎ የሚታየኝ የስራችን ፍሬ የሚያርፍበት ቦታ ማዕከል የለውም፣ የተበታተነ ነው። ወይንም ደግሞ እኛ በብር ስለምንለካው ነው ብሩ ይመጣል። ብሩ ግን ሚኒንጉን አናቅበት። ሚኒንግ አለው ብሩ ራሱ እንትና ላይፍ ሳይክል አለው፣ አካሄድ አለው፣ የሚደርስበት አለው። ሶ that's not really the center። ሴንተሩ የመሰለን ግን እሱን ነው። ሄደን ብር መሰብሰቡ ላይ ነው ፎከሳችን ያለ። ሁላችንም ወጥተን ብሩን ማግኘት ላይ ነው ፎከሳችን ያለ። ፎከስ ግን ሪዛልት ግን ፕሮዳክቲቪቲ ግን እዛ ላይ አይደለም የሚያርፈው። ሶ አይ ቲንክ ብሮድ እንዳላደርገው ደግሞ ደግሜ ማምጣት የፈለግኩት ያቺን ፐርስፔክቲቭ ነው። የአረብ ሀገር ያለውንም እናምጣውና እነዚህም ነገሮች አሉ፣ በዛም ብናየው ላለው ያ አይ ቲንክ
ወደ ስማርት ወርኪንግ የሚለው ዴፊኒሽንም ማምጣት አለብን ይመስለኛል ሀሳብ አይ ቲንክ። ስለዚህ ያ ቲፒክሊ ወርክ ሃቢት ወይም ወርክ ካልቸር ዲፋይን ሲደረግ ላይክ በአወር ነው። ላይክ ምን ያህል ሰዓት ትሰራለህ፣ በቃ ላይክ ምን ያህል ታርፋለህ ነው። ዛትስ ዘ ኮምፓሪዝን። እኛ ሀገር ብዙ እናርፋለን፣ ሌላ ውጭ ሀገሮች ደግሞ ረጅም ሰዓት ይሰራሉ። ዛትስ ዘ ዲፍረንስ ዩዥዋሊ እንትን የሚደረገው። ግን ኦፍ ኮርስ ኢት ማተርስ ኢፍ ዩ ወርክ ስማርት ዩ ዶንት ሃቭ ቱ ወርክ ኦል አወርስ አዝ ዌል ሶ it doesn't necessarily mean 9 to 5 ስለሰራ like you have a good work culture or whatever. I think we have to give it more emphasis in terms of how to work smart as well. So it's a good point to raise. ሌላው እዚህ ላይ ደግሞ መጨመር የምፈልገው ፖይንት ለምሳሌ ወደ ኢሮፕ ስንመጣ የስራ እንትንህን የስራ ውጤትህን በትክክል ሜጀር ማድረግ ይቻላል። ታስክ ኦልሬዲ ይሰጥሃል። ያንተ ፕሮዳክቲቪቲ ኤፊሽንሲ በአኮምፕሊሽ ባደረገው ታስክ ይለካል ማለት ነው። ኢትዮጵያ ውስጥ ወደ አፍሪካ ከሄድን እንደዚህ አይነት እንትን የለም፣ እንደዚህ አይነት ሲስተም የለም፣ እንደዚህ አይነት አሰራር የለም። ሶ ቅድም አማን እንዳለው ጠዋት የገባህበት ሰዓትና የወጣህበት ሰዓት ብቻ ይታያል። በዛ መሀል ላይ ምን እያደረክ ነው? ብዙ ኬር የሚያደርግ ሰው የለም። ለዛ ሞኒተር የሚያደርግ ሲስተምም አልተበጀም። ሶ ይሄም ይመስለኛል ስቲል በእድገት ላግ እንድናረግ የሚያደርገን። ምክንያቱም በትክክል የሰው እውቀት የሰው ጉልበት ፍሩትፉል እየሆነ አይደለም። አንድ አመት ሙሉ ጠዋትና ማታ እየገባህ ጠብ የማይል ነገር ልሰራ ትችላለህ። ስቲል ግን ደሞዝ ይከፍላል። ስቲል የመንግስት ደሞዝ ትወስዳለህ። ሶ እኛ ሀገር ወደ እኛ ሀገር ከሄድን በትክክል የምንሰራው ስራ ውጤቱ ሜጀር አይደረግም ኦር ሞኒተር አይደረግም። አሁን ይሄ እኔን ምንድን ነው እዛ ላይ አሁን ተጠቅልሎ ምን ላይ የሚመጣ ይመስለኛል፣ ሲስተም የሚለው ቃል ኢትስ ላይክ በጣም ትልቅ ወርድ ይመስለኛል፣ በጣም ኢሴንሻል ወርድ ይመስለኛል እዚህ ኮንቨርሴሽን ላይ። ሲስተም ሲባል ግን አሁንም ቅድም ካነሷቸው ሀሳቦች ጋር ይሄድልኛል። ምንድን ነው እያልኩ ያለው ብዙ ጊዜ ኢትስ ኢዚየር ቱ ጎ ኢንቱ የተሰራ ሲስተም ውስጥ መግባት አይደለ? ሲስተም ካለ ደግሞ ሲስተሙ እስከ መጨረሻው ድረስ የተሰራ ነው፣ ወይንም ደግሞ ኢንፑቱ ሲስተሙ ፕሮዲስ የሚያደርገው ነገር ትልቁን ድርሻ ወዴት ነው የሚያስገባው የሚለው ነገር ይታወቃል። እኔ እንደ ኢንዲቪዥዋል አውቀዋለሁ ወይ አላውቀውም ሌላ ጥያቄ ነው። ግን እኔ ገብቼ የምሰራበት ካምፓኒ በሆነ ሲስተም ውስጥ የተዘረጋ ካምፓኒ ነው። ለምሳሌ እኔ ሞባይል አፕሊኬሽን ዴቨሎፐር ነኝ ወይ ዌብ ዴቨሎፐር ነኝ ኦር ሳምቲንግ፣ ብቻ ፕሮግራመር ነኝ። ፕሮግራመር ሆኜ ስገባ አንደኛ ያ ካምፓኒ ስታብሊሽ የተደረገበት ኦፕሬት የሚያደርግበት ሲስተም አለው። ፕሮዲስ የተደረገው ነገር እንዴት ነው፣ ትርፍ የሚያመጣው ትልቁ ገቢ ወዴት ነው ምናምን የሚለው እሱ ግን ለእኔ ማተር አያደርግም። ለእኔ መለኪያዬ እኔ እዛ ተቀጥሬ የምሰራባት ገንዘብ ናት። ከሲስተም ስለመውጣት ስናስብ ከብዙ ነገሮች ራሳችንን አቮይድ ማድረግ ያለብን ይመስለኛል። ምክንያቱም አት ኤንድ ኦፍ ዘ ዴይ የሆነ ሲስተም ውስጥ መግባታችን ስለማይቀር እና የቅድሙም የአግሪካልቸሩ ኤግዛምፕል እዛ ላይ ነው የሚያጠነጥነው። ኢንፑትህ ወይንም ደግሞ የስራ ፍሬ የኔ የምትለው በቀጥታ ወደ አንተ እንትን ውስጥ ኮንትሪቢዩት የሚያደርግ ሲስተም ውስጥ ከሆነ የገባው አንደኛ ኢንካሬጂንግ የሆነ ፋክተር አለ እዛ ጋር። ፕሮዳክቲቪቲ ራሱ ሞር እንድትሰራ ኢኖቬቲቭ እንድትሆንም ያደርግሃል። ቱሎች እንድትፈጥር ምናምን ያኔ ነው የምትነሳሳው። ግን የሆነ የተሰራ ሲስተም ውስጥ ከሆነ which is the case for most of us አረብ ሀገር ያልኩትም ራሱ እኮ የሆነ የተሰራ ሲስተም ውስጥ ነው እየገቡ ያሉት። ኢዚየር የሆነ ሲስተም አለ ተብለው ኦኬ ሌትስ ጎ ኤንድ ወርክ ዜር፣ እንደዚህ ኢዚ የሆነ መንገድ አለ። ያ ራሱ ሲስተም ነው አይደል? ሲስተም ማለት እንደዛ ነው የሚሰጠኝ ትርጉም። የሆነ የተዘረጋ መንገድ አለ፣ በዚህ በኩል ትሄዳለህ ምናምን፣ ይሄን ታገኛለህ። ልክ ከዛ ለመውጣት ሲያስብ አንድ ሰው ቻሌንጁ ምንድን ነው? ኦኬ ዩ ጋር ክሬት ዩር ኦን ሲስተም ክሬት ማድረግ ደግሞ በጣም ከባድ ነገር ነው። ለዚህ ቻሌንጃችን እዛ ላይ ያለ ይመስለኛል። ስጠቀልለው ለእኔ ታየኝ እሱ ነው። ኢንትረስቲንግ። አይ ቲንክ ብዙ ፖይንቶች አንስተናል። ኤፊሽንትሊ ሃርድ ወርክ ማድረግ ብቻ ሳይሆን ኤፊሽንትሊ ስማርት ወይ መስራት እንዳለብን ነገሮችን በሲስተም ቢሆን እና የገባውን ኢንፑትና አውትፑቱን የታወቀ ከሆነ ሜቢ ኢትስ ቤተር ለሚሰራው ሰው ምን እያደረገ እንደሆነ ለምን ምን ለማግኘት የሚለው ኤቭሪቲንግ ክሊር ከሆነ ኢትስ ኢዚየር ፎር ዛት ፐርሰን የሚልም አንስተናል። ከዛ ለመውጣትም ሲያስብ ሰው that it is hard and then ምን መደረግ እንዳለበት ምናምን ለማንሳት ሞክረናል። ባላንስ መደረግ እንዳለበትም I think one of the bigger points that we raise
ሶ ወደ መጨረሻ ደርሰናል። I'll just put two things. አንድ አማን ቅድም ያነሳው አሁን ሲስተም መውጣት ሲፈልግ ያኔ ነው ችግር ሊሆን የሚችለው ያልከው። ኦኬ ምን መደረግ ይችላል ብላችሁ ታስባላችሁ የሚለው I'll just put it out there for our audiences. ሌላኛው ደግሞ ያ ትልቁ ሰው ያወራኝ ያልኩት ቅድም because I think I find it really beautiful. I'll put it out there as well. የተሰጠን ሪሶርስ ይሄ ከሆነ አካባቢያችሁ ያለውን ማለት ነው አካባቢያችን ላይ ያለውን እሱ ከሆነ ሪሶርሳችን ምን ማድረግ እንችላለን? በሱ መቀየር የምንፈልገው ነገር ካለ እንዴት መቀየር እንችላለን? መስራት የምንፈልገው ካለስ እንዴት መስራት እንችላለን የሚለው ላይ እናቆምና ከዛ ሰላሙን ሁሉ እየተመኘን በዚህ እንጨርሳለን ማለት ነው። Thank you for tuning in with us. Make sure to share it to others so they can join. Ciao. Bye bye. Bye.